እና ሞዴላችንስ ማን ነው ሲባል ወይ በየዘመናቱ አፖስትል ፖል ለምሳሌ ለኒ ክርስቲያን እንደምንሰል እኔን መሰለው በለ ሞዴል ማበጀት ነው። ስለዚህ አሁን እኛ በዚህ ዘመን አንዱ ሩቱ ልንከተል የምንችለው ሞዴል ምንድነው? ማን ነው የምንከተለው? ኬት ነው ያመጣነው? አሁን የምንከተላቸው ሞዴሎች ኬት ነው ያመጣነው? አንድ ሰው ቸርች ከፍታለች ነው ከሆነ ቸርችም ይውጣል ወይ ጌታን በራሱ ተናግሮኛልም ይበል ዋቴቨር ይበል ግን ሊሰራ ሲነሳ የሚከተለው ሞዴል ኬት ነው የሚመጣው? ምን ያያየ ነው የሚነሳው? ይሄ ልጅ ምንድነው በፊት የነበረው ሞዴል ሮንግ ከሆነ አሁን ከዛ ቸርች የሚወጣ ሰው ሮንግ ሞዴል ይዞ የሚወጣው ማለትም ባሪያይቱ ባሪያ ነው የምትወልደው ልጆችን ለባርነት ነው የምትወልደው። ስለዚህ ሮንግ ሞዴል ያለበት ቦታ ካለ ልጆቹ ምንድነው የሚሆኑት? ባርነት ነው። ሰው እየተላለፈ ያለው ባርነት ነው ማለት ነው። ንጻነት አይደለም እየተላለፈ ያለው። ቀደም ካሰሽም እንደሚለው አሁን ለዓለም ልትገለጥ ያለችው ለነላ አይደለም ሮሜ 8 ላይ ያለው ሰው ልትገለጥ ካለን ዛሚስ የእግዚአብሔር ልጆች ወዳላችሁ የክብር ነጻነት ፍጥረቱ ሊመጣ ዘንድ ነው። ዛሚስ እኛ ምን ለማመድ የክብር ነጻነት አለ ማለት ነው። ስለዚህ አሁን ባሪያ ከሆነ የቱ ጋር ነው ነጻነቱ የሚመጣው? ሰው ሮንግ ሞዴል ባርነት ይወልዳል። ስለዚህ አሁን ይሄ ከዘመን ዝም ብሎ እየተሻገረ አሁን እያራባ ነው ሳናቀው እያራባ ነው። ሮንግ ሞዴል አለ። አሁን ለምሳሌ ከውቀት ከፍለን እናቀለን ይላል። የተከፈለ ውቀት ያለው ሰው ሙሉ ውቀት ያለው ሰው ሊወልድ አይችልም። የተከፈለ አስተሳሰብ ያለው ሰው ትክክለኛ ሰው ሊወልድ አይችልም። ስለዚህ አሁን እየተራባ ነው። በየቀኑ ነው የሚራባው ባይዘው። ዛሬኛ ዘን ፈልቆጭ ብለን እየተራባ ነው። ሳሙኤል እየተራባ ነው። ኦሎቨር ዘወል ኢትዮጵያ ውስጥም እየተራባ ነው። ሮንግ ሞዴል እየተራባ ነው እየሄደ ያለው። ስለዚህ ሮንግ ሞዴሉ የመጣው አንድም ትክክለኛ ሞዴል የማጣት ስለዚህ ወደ ትክክለኛው እና አፖስትል ፖል ወደ ገነቡበት የባላደራነት የባለቤትነት አይደለም የባላደራነት መንፈስ ቅዱስ የሚከተለው ይሄንን ነው። ኢየሱስ መጥቶ የሰራው ይሄንን ነው። ፋዘር ጋድ ዘፍጥረት ምዕራፍ 1 ላይ የሰራው ይሄንን ነው። ከዚህ ተንሸራቶ መውጣት ነው። ስለዚህ የግል ነገር የሚባለው ሰውየው አልሞተም ማለት ለራሱ ፈቃድ ነው የሚኖረው ማለት ነው። ስለዚህ ሮንግ ሞዴል ነው ማለት ይሄ ሞዴል በባይብል ውስጥ አይፈቀድም። ስለዚህ ከዚህ ሞዴል ነው ተጠራርገን መውጣት ያለብን ማለት ነው። ይሄ ባርነት ውስጥ ነው የሚከተው እና ስለዚህ ከስቴዋርድሺፕ የባለቤትነት ስቴዋርድሺፕ የሚለው ቃል እኮ ኢቨን አንደኛ ቆሮንቶስ ምዕራፍ 4 ላይ ግሪክኛው ላይ ኦኢኮኖሞስ ነው የሚለው አይደለም። አሁን ካረንትሊ ኢኮኖሚ የሚባለው ቃል እኮ ነው። ኢኮኖሚ ምን ነው? ሩት ወርዱ ነው የኢኮኖሚ። ሶ ኢኮኖሚ ምንድነው? ያለን ሀብት ፕሮፐርሊ ማስተዳደር። አስተዳዳሪ እንዴት ነው ባለቤት የሚሆነው ነው ጥያቄ። ኦኢኮኖሞስ ላይ ባለቤት ሊኮን አይቻልም። አስተዳዳሪ ነው። እኔ ማናጀር ቀጥሬ ካምፓኒ ውስጥ ማሰራ ከሆነ ማናጀሩ ስም አዙሮ የራሱ ካረጋ ወንጀል ነው ማለት ነው። ስለዚህ አሁን አገልግሎቶች ምንድን ነው የሚሰሩት? ስፒሪቹዋል ወንጀል ነው የሚሰሩት። ስለዚህ ይሄንን ስፒሪቹዋል ወንጀል ማቆም አለብን። ኦኢኮኖሞስ ኢኮኖሚው ላይ አስተዳደር ሆነን ተቀጥረን ነው። እንዴት ነው የኛ ጠቅላይ ሚኒስትር የኢትዮጵያ ባለቤት የሚሆነው? ባለቤት ሊሆን እኮ አይችልም፣ አስተዳዳሪ ነው የሚሆነው። ባለቤት ከሆነ ዜጎቹ የሱ ናቸው ማለት ነው። አስተዳዳሪ ከሆነ ግን ዜጎቹ የሌላ ናቸው። ስለዚህ አሁን ቤተክርስቲያን የክራይስት ናት ብለን ከጀመርን አስተዳዳሪዎቹ እኛ ባላደራዎቹ እኛ ባለቤትነት የለንም። ስለዚህ ይሄ ኮንሰፕት ሲሪየስሊ ተጠቅሷል። ከኢኮኖሚውስ ወጥተን ኢኮኖሚውን ለኛ አድርገናል። ሶ ኢኮኖሚ ሲተገበር ሲመነዘር ለምሳሌ የቸርች ሜምበሮችን በእኛ ባለቤት ካደረግን ሶ የቅድስና ማጣት ይመጣል። ምክንያቱም የኛ ናቸው እንደፈለግን ነው ምንተኛው። የቸርች ገንዘብ የኔ ከሆነ ሶ ኮራፕሽን ነው ማመጣ ማለት ነው። ኢኮኖሚውስ ትልቅ ስህተት ነው። በገንዘብ ይመነዘራል፣ በሪሌሽንሺፕ ይመነዘራል፣ በቅድስና ማጣት ይመነዘራል፣ በሊደርሺፕ ስትራክቸር ይመነዘራል። ምክንያቱም ተጠያቂነት የሌለው ሊደርሺፕ ተጠያቂነት ከሌለው ዘን እኔ እንደፈለኩ በዘብራለሁ፣ የፈለኩትን እጋወጣለሁ፣ የሚመስለኝን ሰው አጠገብ ያደርጋለሁ። አሁን ያለው ገጽታ ይሄ ነው። ለምንድን ነው ከኢኮኖሞስ ኮንሰፕት ሮንግ ሞዴል ከመከተል ለራስ አለመሞት እግዚአብሔር ያልተከተለውን ሞዴል የማምጣት ተጠንቀቅ ነው የሚለው አይደል? ተጠንቀቅ ማለት እኮ ሲሪየስ ዋርኒንግ እንዳሳየው ታደርግ ዘንድ ተጠንቀቅ ማለት ከዚህ አንድ ኢንች ዘነፈ በትል አይሆንም። ይዜ እሱ ነው። የሰማዩ አምላክ እግዚአብሔር አብዝቶ ይባርክ። ሶስቱንም ነው በተለያየ መልኩ እየተነተንካቸው ከባላደራነት የሚለውን የራቀ ሀሳብ የሚለውንም በደንብ በስፋት አይተኸዋል። የባለቤትነት ስሜት የሚለውንም ደግሞ በስፋት አንስተነዋል። ከዛ በኋላ ደግሞ ግል ስዕል የሚለውን ደግሞ በስፋት አንስተነዋል። ምክንያቱም እዚህ ላይ የጊዜው የቤቱ መልክ ብልሽቶችና መንስኤዎች የምንላቸው ፖይንቶች በጣም ሰፊ ናቸው። የምናያቸውን በጣም ረጅም ዘመን ጊዜ ስለሚፈጅብን ተራ በተራ ስለሆነ የምናያቸው። በተለይ የግል ስዕል የሚለውን ደግሞ ፓስተር ካሳሁን በደንብ ያብራራዋል ብዬ አስባለሁ።
እስኪ ወደ እሱ ሐሳብ እንመለስ። ያው በጣም ተነክቷል ይሄ አሁን ሁላችሁም እንዳነሳችሁት በጣም የተነካና ግን ምሉ ውጤቱ እስኪመጣ ድረስ የምስማሩን አናት ውስጥ እስክታገኘው ድረስ መምታት ግድ እንደሚሆነ ሁሉ ደጋግመን ማንሳት አለብን እስኪገባን ብቻ ሳይሆን እስክንተገብረው ብቻ ደግሞ ሳይሆን ደግሞ ውጤቱን ታንጀብል በሆነ መንገድ ተጨባጭ ተቆጣሪ ተዳሳሽ በሆነ መንገድ እስክናገኘው ድረስ መከተል አለበትና እነዚህ የኢሜጅ ዲስቶርሽን ወይም የመልክ ብልሽት እና ተዛቦት እነዚህ የኡነት ፍልሰቶችና በቤተክርስቲያን ውስጥ ደግሞ የገቡ ደግሞ እንግዳ የሆኑ የውጪ ዓለማዊ ቅርጽ ያላቸው ይዘቶች ናቸው ወደ ቤተክርስቲያን ውስጥ የገቡት። ይሄንን ስል ከመን አንጻር ነው? በአንድ ቤት ውስጥ አንድ ካምፓኒን ኦን አደረኩ ማለት ነው። I have everything. ቢየንም አመ ኦቶሪቲው አለኝ ፋይናንሻል ፓወሩ ነው ያለ ከዛም እንደገና ደግሞ የምፈልገው ነገር ሰራለሁ የምፈልገው ነገር አፈርሳለሁ በምፈልገው ነገር ውስጥ የምፈልገው ነገር የማድረግ ሙሉ መብት አለኝ ብዬ ነው ካምፓኒውን ኦን ሳደርገው የምጠቀመው በዚህ ማይንድ ሴቲንግ ነው። ወደ ቤተክርስቲያን ውስጥ እነዚህ አይነት ሳቢዎች ገብተዋል የሚለው ነገር የማያጠራጥር አይነት መልሶ አሁን የሆነ ጉዳይ ነው። ሳናሻማ ሳንደባብሰው ወይም እንደ ውልቃት እንደሚያስገቡ ወጌሻዎች በቫዝሊን ሳናለሰልሰው አዎ ብለን የምንመለሰው ጉዳይ ቢሆን ይሄ ነው። ኦን ተደርጋል ወይም ሃይጃክ ተደርጋለች ቤተክርስቲያን የክርስቶስ አካል ሃይጃክ ተደርጋለች በባለአደራዎች ከባለቤቱ ላይ ሲስተማቲክ በሆነ መንገድ የጋራ ሆኗል አመራራችን የጋራ ሆኗል አገዛዛችን የጋራ ሆኗል ክብራችን የጋራ ሆኗል እምናደርጋቸው ነገሮች በአጠቃላይ ለጌታም ይዘመራል ለኛም እንፈልጋለን ለጌታ ይሰጣል ለኛም እንፈልጋለን ይጨበጨባል አዎ ለጌታም ይጨበጨባል ለኛም ለእያንዳንዱ ነገር የጋራ ነው ያንተ ለሱ ስጡት ለኔም ማምጡ አይነት ነገር አለን። አሁን ይሄ ከየት መጣ ብለን ስንል spiritual leadership format ወይም mind setting of Christ የመጥፋቱ ጉዳይ ተሸሽሮ ከቤተክርስቲያን የመውጣቱ ጉዳይ ግልጽ ሆኖ ያሳየናል። ያ ነው የኢሜጅ ዲስቶርሽን አለ በብዬ የምልበት ምክንያት ማለት ነው ቅድም እንዳነሳ። ስለዚህ ይሄንን አጠቃላይ ስናነሳ በቤተክርስቲያን ውስጥ ሰውየው እንደ ባለቤት አሁን ቅድም ዶክተር ያነሳው ሌሎቻችሁም ያነሳችሁት ሐሳብ እንደ ባለቤት ራስን ቆጥሮ የመቀመጥ ጉዳይ እና ጠያቂ ያለኝ አንድ ቀን ይመጣል ምክንያቱም ሰጥቶ ሄደ ነው የሚለው ላንዱ 5 ላንዱ 3 ላንዱ 10 ሰጥቶ ሄደ ታለንት ነው የሰጣቸው ከዛ ግን ሊቆጣጣራቸው መጣ አስተስተውስተላችሁ እንደውም ገበሬዎች በሚላቸው የኢየሱስ መሳሪያዎች ውስጥ ተመልሶ መልክተኞችን እየላከ ከተመልሶ ከመምጣቱ በፊት መልክተኞችን እየላከ ሲጠይቃቸው ባላደራዎቹን እነዛን የላካቸውን ያሰቃዩ ነበር ይደበድቡ ነበር በተለያየ አይነት ነገር ውስጥ ያልፉ ነበር መጨረሻ ልጁንም ሲልክ ሃይጃክ ተደርጓል ይሄማ ወራሹ ነው ብለው ምን አደረጉት ይላል ገደሉት ያንን አደረጉ ይላል ሃይጃክ ተደርጓል አሁን ንብረቱ የርሻው ባለቤት ንብረት ሃይጃክ ተደርጓል ተወስዷል በሌላ እጅ ውስጥ ገብቷል። ልክ እንደዚህ አይነት ምሳሌዎች ኢየሱስ በተደጋጋሚ ጊዜ ገልጿቸዋል። ባለቤቱ ይቆያል ጌታ እስኪመጣ ይዘገያል ብሎ ቢያስብ ሐኬተኛው ባሪያ ታማኝ ያልሆነው ባሪያ unfaithful servant ባለቤቱ ማን ጌታ እስኪመጣ ይዘገያል ብሎ ሲያስብ ያደረገውን ነገር ኢየሱስ በመሳሌ ሲናገር ከባልንጀሮቹ ጋር ይጣላ ጀመራል። መጣላት ብቻ አይደለም ይደባደብ ጀመር ይሰክር ጀመር ግን ባለቤቱ ባላሰበው ሰዓት መጣበት ጌታው ባላሰበው ሰዓት መጣበት እድሉንም ከቀራጮችና
ከክፎች ጋር አደረገበት ለሁለቱም ሰነጥቀዋል የፍርድ ይዘቱን ይዞበት መጣ which means ከጥንትም እንደነዚህ አይነት ልምምዶች ነበሩ በክርስቶስ እስከ መጨረሻው ዘመን ድረስ ባለችው የቤተክርስቲያን እንቅስቃሴ ውስጥ እነዚህ ነገሮች ታይተዋል ባለፉት ዘመናቶች ውስጥ በእስራኤል በስጋው እስራኤል ውስጥ እንደታዩት ሁሉ በመንፈስ እስራኤልም ውስጥ እነዚህ ሁነቶች አሉ ማለት አሁን እነዚህ ካሉ በእኛም ዘመን the same thing ያያየን ያለነው ለምን አንዳንድ ሀገሮች ላይ አፍሪካ ሀገሮች ውስጥ ሌሎችም ሀገሮች ላይ ሲሄድ ቤተክርስቲያኒቷ ውስጥ ምንም አይነት የክርስቶስን ኢሜጅ እስከማታይ ድረስ የምትሆነበት የሰባኪውን ወይም የነብዩን ኢሜጅ ብቻ የሚያንጸባርቁ ሁሉ ነገሮች የሱ ብቻ መገለጫዎች እንዲሆኑ ይደረጋል ከጸሎት ነገሮች ጀምሮ ከስጦታ ጀምሮ ከቢልቦርዶች ጀምሮ ከእያንዳንዱ ነገር ጀምሮ ፎከሱ እሱ ላይ ነው ስለዚህ everybody is expecting በዛ ሰውዬ ለመነካት እንጂ በክርስቶስ ለመነካት አይደለም ሃይጃክ ተደርጓል ለባለቤቱ መመለስ አለበት ግለሰ እሉ ይሄንን ያመለክታል ከዛም ሲቀጥል እሽቅድድሞሾች አሁን የመጡት አሁን ሩጫው ወደ እሽቅድድሞሽ ፉክክር የመጣው ከዚህ ተነሳ ነው ምን ወለደልን ለምሳሌ እንደ ከሌ ለመሆን እንደ ከሌ ለማድረግ ሞዴሌ ማን ሆኗል ሰንበዲ ሆኗል አሁን የላይፍ ሞዴል አለ ቢብሊካል ስታንዳርድ ወጥቷል የሪሌሽንሺፕ ፓተርን አለ ቢብሊካል ፓተርን ተጽፎልናል ሚኒስትሪያል ፓተርን አለ ያገልግሎት ተጽፎልናል ከዛም እንደገናም ደግሞ የግባችን ደግሞ እይታ ፎከሳችን ማን ጋር መሆን እንዳለበት ተጽፎልናል እነዚህ ሁሉ ነገሮች ተጽፈዋል ስለዚህ እምፎካከረው አሁን እኔ ከፐርፐዜ ጋር ሳይሆን እምሮጣው አላማዬን አቺቭ ለማድረግ የክርስቶስን ድንቅ ሳቢዎች ለምድር ለማስተዋወቅ ሳይሆን ማንንም በልጬ ለማገኘት ነው somebody እነዚህ ከየት ተወለዱ ስንላቸው እናትየዋ የነዚህ ሁሉ ወላድ እናቷ ማነች ግለሰብና ከባለቤትነት ማን ነው ከባለ አደራነት ስሜት የራቀ የባለቤትነት ስሜት እና ግለሰብ ጎልቶ መውጣቱ ነው በዚህ ውስጥ ምን ነገር ማየት እንችላለን አዎ የዱላ ቀብብሎሹን አጥፍተናል እያየነው አይደለም የዱላ ቀብብሎሽ የለንም አንዳችን ለሌላችን አንሰጥም ማንንም አናምን ከዛም እንደገና የስልጣን ጥቅም የግል ክብር ፍላጎቶች እነዚህን ግለሰብሉ ያጎላቸው ነገሮች ናቸው የገንዘብ ፍቅር አክሊልን በራስ የመስራት ጉዳይ ለራስ የመስራት የክርስቶስ ቀን አለ ብሎ ያለማመን ችግር የክፍያ ቀን አለ ብሎ ያለማመን ችግር ከነዚህ ውስጥ የወጡ ጉዳዮች ናቸው ለማንም ተጠያቂ አይደለሁም ቀደም ያነሳችሁት አሁን I'm just doing by myself everything የሚል አቋም ስለዚህ ከኔ ጋር አካልቆም ከሰይጣን ጋር ነህ የሚል አይነት ሐሳብ ሁሉም በራስም የማስጠራት ዘንባሌ ሰልፍ ሴንተርድ ፐርሰናሊቲ ሰልፍ ሴንተርድ ሚኒስትሪ እና የሰልፍለስ የሆነውን ስብዕና መላበስ አለመቻል እነዚህ ጉዳዮች ናቸው ከዚህ ውስጥ እና ሌላው እንደገና ከክርስቶስ ይልቅና ከወንድም ይልቅ እኔነቴ ላይ የመገንባት ጉዳዮች እነዚህ ጨለምተኝነቱን የባሰ ስላናሩት ቤቱ ውስጥ ሙሉ ለሙሉ ሰውሰው የመሽተት ጉዳይ ክርስቶስ የመሽተቱ ጉዳይ ያ ፍሌቨር ኦፍ ክራይስት ጠፍቶ ሰውሰው የመሽተት ጉዳዮች ገብተዋል ስለዚህ እነዚህ ናቸው አሁን እንደገና ተቀልብሰው መሰራት መቻል ያለባቸው ማለት ሃይጃክ የተደረገው ለክርስቶስ ማስመለስ ነው በሌላ አነጋገር ለባለቤቱ ማስመለስ የሚመለስ ጥያቄ እንደውም አሁን ቢፈቀድልን ለባለቤቱ ይመለስ የሚል ባነር ይዘን ሴቱ ባለባልናትና አዎ ወደ ባላም እንደተባለው ለሳራ እንደተባለው እኮ አዎ መጨረሻ ላይ ወደ ሶሉሽን ላይ ድረስ ላይ እንዳነሳዋል ጌታ ይባርክህ ምክንያቱም በግል ስዕል ላይ ነው ፓስተር ካሳሁን ሰፊ አንትኖችን ሐሳቦችን ይሰጠን ምክንያቱም እዚህ ላይ ያሉ ብዙ ፖይንቶች አሉ ወደ ሁለተኛው ሐሳብ እስኪ እንሂድ የሁለተኛው ሐሳብ የሚለው ያብሮ ሰራተኝነት መንፈስ ማጣት የሚለው ላይ የመጽሐፍ ቅዱሳዊ ፕሪንሲፕል እንደና አባን እንደሆነ እነሱ ማን ይሆን ዘንድ ወጋታችን ካባቱ ካብ ከልጁ ከወልድ ከሶስ ዮስ ጋር ነው ብለው አሁን በአሁኑ ሰዓት ላይ አብሮ ሰራተኝነት መንፈስ አለው ወይ
ወንድም ከወንድሙ ጋር ይቀራረባል ወይ? ይሄስ ከኢሜጅ ከተበላሽት አንዱ ፓርት አይደለም ወይ? ከመንስዮቹ አንዱ ፓርት አይደለም ወይ የሚለውን ሐሳብ ሲከፋስተር ጥላው ለጀምር ያው ሰራት ነው ማለት ያው እንግዲህ መጀመሪያም ስናነሳቸው የነበሩ ሐሳቦች ናቸው እዚህ ጋር ያደረሱ። የነዳ ነገሮች ቀድመው መስተካከል የሚገባቸው ነገሮች ሳይስተካከሉ በመቅረታቸው እነሱ አሳድገው ሊያደርሱ የሚችሉበት ቦታ ላይ መድረስኛ አቃተንና አሁን ያብሮ ሰራተኝነት የሚለው ነገር ጠፋ። ቶታሊ ጠፋ። ስለዚህ ቀደም ሲነሳ እንደነበረው አሁን ከህብረት ይልቅ ከአንድነት ይልቅ አብሮ ከአብሮነት ይልቅ ግለኝነት ገዝፎ ወጣ በጣም አደገ። እና ይሄ ደግሞ ይመጻፍ ቅዱስ መጽሐፍ ቅዱስ የሚደግፈው አይደለም። ባንጻሩ እኮ እኛ ይሄ ህብረት የሚለው ነገር እኮ ገና ከግራሱ ከእግዚአብሔር እኮ የተጀመረ ነገር ነው። ይሄ ትሪኒቲ ራሱ ስናይ እኮ ዩኒቲ ነው እኮ በቃ ምንም ሌላ ነገር አይደለም። ከዛ የተጀመረ ነገር ያ ነገር ለኛ በቀጣይነት እንደ ሞዴል ወስደነው እንድንተገብረው የተሰጠን ነው። እኛ ደግሞ ችላ ብለን ገፍተን ጥለን የራሳችንን ሐሳብ በተለያየ መንገድ ፍልስፍና በሚመስል መልኩ እያወጣን ያንን ነው ምእመኖቻችንም እንዲቀበሉት እያደረግን ያለነው። ከዚህ የተነሳ ነው አሁን ከኛ የጀመረው ግለኝነት ምእመኑን የተጠናወተው ወደዛ እንደ ተስቦ በሽታ ይሄደ ማለት ነው። ስለዚህ ሁሉም ሰው ራሱ በቃ ራሱ የራሱ አጥር አለ። ያቺ አጥር እንድትነካበት ማንም አይፈልግም። ግን በጣም የሚገርመው ነገር ክርስቶስ ኢየሱስ በመጨረሻው ሰዓት ላይ ወደ አባቱ ከመሄዱ በፊት የጸለየው ጸሎት ስለ ዩኒቲ እኮ ስለ አብሮነት እኮ እኛና እኔና አንተ አንድ እንደሆነ እነርሱ በእኛ አንድ ይሆኑ ዘንድ ይሄንን እኮ ነው የለመነው። ይሄ ልመና ነው እኛ ያስፈልገንም ያልነው ማለት እንዶ ከንቱን ይደከመው አያስፈልገንም እሱ የሚል ሳቤ እኛ ውስጥ አስቀምጣለሁ ጠላት በተለያየ መንገድ ማለት ነው። ስለዚህ ነው አብረን ስለማንሰራ ክርስቶስን የምትገልጠውን ቤተክርስቲያን ማውጣት አቃት ልትወጣ አልቻለች። እና ይሄ በጣም ትልቅ ችግር ነው። ስለዚህ ሁሉም እኔ በሚል ነገር ነው ተሸብቦ ያለው። ቢያወራ ስለ ራሱ ነው፣ ቢናገር ስለ ራሱ ነው። የወጣው ውጤት ወይም የተገኘው ውጤት የራሱ እንደሆነ ነው የሚናገረው። ስለዚህ በእኔነት ነው አጥር ታጥር ነው ያለ። እና ይሄ እኔ ራሴ ኬት ተገኘ? ይሄ እኮ ተረስቷል ተታለ። በእኔ ውስጥ የተቀመጠው የእግዚአብሔር ጸጋ ኬት ነው የመጣው? ሰጪው ማን ነው? ይሄ ተረስቷል። የኔ በቃ ይሄ የኔ ችሎታ ዲስ ማይ ታለንት በቃ ስለዚህ እኔ ነኝ መስራት የምችለው፣ እኔ ነኝ ማድረግ የምችለው፣ እኔ ነኝ ቤተክርስቲያን መትከል የምችለው ማፍረስም የምችለው፣ እኔ ነኝ መሰብሰብ የምችለው መበተን የምችለው ወደሚለው ነገር ውስጥ ስለሄደ አሁን እግዚአብሔርን ሪፕሌስ ያደረግ ይመስለኝ ሳስበው። ስለዚህ በእግዚአብሔር ቤት ውስጥ አሁን ያለው ማን ነው? እኔነት ነው። እግዚአብሔር የለም ለቋል። ስለዚህ እግዚአብሔር በሌለበት ቦታ የሚታዩ አንዳንድ ሰውን ሁሉ የሚያስደምሙ ድርጊቶች ከእግዚአብሔር ነው ለማለት አቅም ያጣ ነው እኮ ከዚህ የተነሳ መጀመሪያ እሱ አለ ወይ የሚለው ነው። ስለዚህ አብሮነትም ከእግዚአብሔር ጋር ስንሆን ነው የሚገኘው። ከእግዚአብሔር ጋር ከሌለን አብሮነት መጀመሪያም አልጀመር ነው አሁን መቀጠልም አንችልም። ስለዚህ ትልቁ ነገር ይሄ ነገር መጀመሪያ ራሱ የጀመረው ከእግዚአብሔር ስለሆነ በቀጣይነት ወደ እኛ ህይወት ውስጥ ፈሶ በተግባር ልንገልጠው የተሰጠን ተግባር ይሄን ተግባራችንን ይዘን የምንታዘዝ ከሆነ ማለት ነው እግዚአብሔርን የምንታዘዝ ከሆነ ይዘን ህብረትን መፈለግ እኮ አለብን። አሁን እኮ ስናይ እኮ አለ ወይ በቀደመችቱ ቤተክርስቲያን ውስጥ እንደዚህ አይነት ህብረት አለ ወይ? አሁን ደግሞ በመጡ ቤተክርስቲያናትስም ዘንድ አለ ወይ? ኢቨን በመሪዎቹ መካከል ዩኒቲ አለ ወይ? አንድነት አለ ወይ? እውነት ወንድሜ እንዲያድግ ፈልጋለሁ ወይስ ተቀደምኩ ብዬ ለመዘርጠጥ ነው የምነሳው? እና በጣም አካሄዳችን ሁሉ የተበላሸ ነው በቃ አካሄዱ። ስለዚህ ክርስቶስ ኢየሱስ ወደ ጸልዮ ጸሎት መምጣት አለብን፣ መመለስ አለብን። ይህ ለኮ ህብረትንም እኮ ለመጀመር ጤናማ ህይወት ያስፈልጋል።
ስለዚህ ወደ ጤናማ ህይወት ራስን ለክርስቶስ ወደ ማብቃት ነገር መምጣት መቻል አለብን። ያንን መስራት ካልቻል የምንለው ህብረት ማግኘት አንችልም። ስለዚህ ምንድነው ማድረግ ያለብን ብዬ ስል እኔ ሳስብ እንደዚህ ሳስብ ቅድም እንደተባለው ወደ መጽሐፍ ቅዱስ መመለስ አለብን። ወደ መጽሐፍ ቅዱስ ስንመለስ በጥሩ አርጎ ይመክረናል መጽሐፍ ቅዱስ። ህብረትን በመጀመር ህብረትንም በመጨረስ አንድ ላይ ለመሄድ ማለት ነው። ውጤታማ የሆነ የሚታይ የሚዳሰስ እግዚአብሔር የሚሸት ያ ጥሩ መዓዛ መውጣት ይጀምራል። በነገራችን ላይ አንድ ነገር በጣም እንድንረዳው መፈልገው ነገር ቢኖር እግዚአብሔር መጽሐፍ ቅዱስ ሲናገር እንደው ጥምብ ባለበት አሞሮች ምን ይሆናሉ? ይሰበሰባሉ ይላል እኮ መጽሐፍ ቅዱስ። የሰበሰባቸው እኮ ያ ነገር ነው የሰበሰባቸው። ኦኬ እግዚአብሔር በሌለበት ምን አይነት ስብሰባ ነው? እድር ነው? የህብረት ስራ ማህበር ነው ወይ ምንድን? ቤተክርስቲያን የሚለውን ነገር ለመናገርም ያስቸግራል። ግን እግዚአብሔር ባለበት ቦታ ግን የእግዚአብሔር መሐዛ የእግዚአብሔር ሽታ ይጠራል፣ ሰውን ይጠራል። እኛ ኑ ብለን ስላልን አይደለም፣ የሚጠራው የእግዚአብሔር ሽታ ስላለ ሰው ሁሉ ይመጣል። እዛ ጋር ህብረት ይጀምራል፣ እዛ ጋር ህብረት ያብባል፣ እዛ ጋር ህብረት ያፈራል። ስለዚህ ያ ደግሞ ህብረት ክርስቶስ ኢየሱስ እስኪመጣ ድረስ የሚቀጥል ሁኔታዎች የሚበትኑት አይደል? ሁኔታዎች መጀመሪያ አጀማመሩ ነው የሚበትነው። አጀማመሩ ይበትነዋል፣ አጀማመሩ እንዲቀጥል ያደርገዋል። ሰስተነብል እንዲሆን ካስፈለገ እግዚአብሔር የጀመረው ነገር መሆን አለበት፣ በቃሉ እውነት ላይ የተመሰረተ ህብረት መሆን አለበት። ስለዚህ ይሄንን ለማድረግ ራሳችን ወደ ራሳችን እንመለስ፣ ወደ አቅላችን እንመለስ። ይገባችኋል ማለት ነው። ወደ ራሳችን ስን አሁን ትንሽ ጤና ያጣን ይመስለኛል ሳስበው። ስለዚህ ጤና ያጣ ሰው መጀመሪያ ወደ ጤናው መመለስ አለበት። ወደ ጤናው ሲመለስ ደግሞ ያኔ ነው ጥሩ አእምሮ፣ ብሩህ የሆነ አእምሮ የሚያገኘው፣ ጥሩ መንፈስ የሚያገኘው። ስለዚህ ወደ እግዚአብሔር መምጣት ያኔ ነው የሚጀመረው። ስለዚህ መታከም አለብን። አካሚው ደግሞ የእግዚአብሔር ቃል ነው። በእግዚአብሔር ቃል ስንታከም የእግዚአብሔር መንፈስ ጋር እንገናኛለን። ያን ጊዜ ከቅዱሱ ሕያው አምላክ እግዚአብሔር ጋር ህብረት ማድረግ እንጀምራለን። ከሌሎችም ወንድሞችና እህቶቻችን ጋር ህብረት ለማድረግ ይጨልናል። ያ ጌታ ይባርክህ ፓስተር ጥላሁን። ምክንያቱም አሁን የሚያስፈልገው ሜንታል ትራንስፎርሜሽን ይመስለኛል። ለሁሉም ብልሽት ያው የሚጀምረው ከአእምሮ ስለሆነ መጽሐፍ ቅዱስ አእምሮን ልብን አእምሮ ይለዋል፣ ልብን ደግሞ አእምሮን ደግሞ ልብን ይለዋል እና ሁለተኛ የተናገረው ፖይንት ባክ ቱ ኦሪጅን ወደ መጽሐፍ ቅዱስ እንመለስ። ምክንያቱም መጽሐፍ ቅዱስ ሲናገር ጻድቅ መሰረቱ ቢበላሽ ምን ይጠቅመዋል? እውነትና ጽድቅ የእግዚአብሔር የዙፋኑ መሰረቶች ናቸው ነው የሚለው እና ወደ እውነት ወደ ጽድቅ መሰረታችን ወደ ሆነ ወደ ክርስቶስ መድረኮቻችን ሁሉ ክርስቶስን ማዕከል ማድረግ አለባቸው በሚለው ላይ ለመመለስ ለኢሜጁ መስተካከል አስፈላጊ ነው ብዬ አስባለሁ። እና የአብሮ ሰራተኛ ደግሞ ለመሆን መጀመሪያ መጽሐፍ ቅዱስ ምን ይለናል እና ሳስቡ አሁን መሰረቶች የተናጉት ከኢሜጆች አንዱ ስለሆነ የቤተ ክርስቲያን መሰረት ተበላሽቷል፣ የአገልጋይ መሰረት ተበላሽቷል፣ የትዳርም ብዙ መሰረቶች ናቸው የተናጉት። እነዚህ ሁሉ ከኢሜጅ ጋር የሚካተቱ ናቸው እና ስለዚህ ፓስተር ጥላሁን ያነሳቸው ሀሳቦች በጣም አስፈላጊ ሆነው ያየዋቸው ሀሳቦች ስለሆኑ ፓስተር ሲሳይም ደግሞ በዚህ ላይ ይሄ የአብሮ ሰራተኝነት መንፈስ ማጣት የሚለውን ነገር ደግሞ እንዳነሳና የመጨረሻ እንትናችን የሚሆነው ስጦታዎቻችን ለሰጡበት ዓላማ ብቻ ለመዋል በሚለው ላይ ተነጋግረን ነው የዛሬውን የምንዘጋው። ምክንያቱም በጣም ረጅም ጊዜ የሚወስድብን ቢያንስ ከሁለት ዓመት ሀሳብ በላይ የሚወስድ ሀሳብ ስለሆነ ይህንን ያው ተራ በተራ ሀሳቦች እንድናነሳ አሁን የአብሮ ሰራተኝነት መንፈስ ማጣት የሚለውን ሀሳብ እስኪ ፓስተር ሳይ ሀሳብን ሼር ብታደርገን። ይህ የአብሮ ሰራተኝነት መንፈስ ማጣት በውስጥ ካለው በተለይ በውስጥ ካለው መነሻ ነው የሚሆን ብዬ የማስበው ማለት የውስጥ ችግር ጋር የተያያዘ ነው ብዬ ነው የማስበው። እና ምንድን ነው አንደኛ አብረን ለመስራት ስናስብ አብሮ ሰራተኝነት መንፈስ አለ ብለን ስንል መቀባበልን፣ አንድ መሆንን፣ አንድ ልብን ጌታ ኢየሱስ ክርስቶስ እንደጸለየው ማለት ነው እና እንደሆነ አንድ የሆኑ ዘንድ ያለውን ሀሳብ አጠንክሮ ይይዛል። ምንድን ነው እየታየ ያለው አብሮ ለመስራት
እያንዳንዳችን አብሮ ለመስራት የጋራ የሆነ ቀድም እንዳልነው ክርስቶስን ማዕከል ያደረገ ነው ወይ? ለዛ ነው ወይ መንስኤው? ያ ነው ወይ ሐሳባችን? ያ ነው ወይ የሚለውን እናነሳ ይገባል። ያ ከሆነ አብረ ለመስራት አንቸገር። ክርስቶስን ማዕከል ያደረገ ስራ ነው መስራት ያሰብነው፣ አብሮ ለመስራት አንቸገር። ግን እሱ አይደለም አሁን ሰው ሁሉ እየተነሳ የራሱን መንገድ የሚሄደው የራሱን ፍላጎት የሚያስፈጽመው አብሮ ለመስራት ክርስቶስን ማዕከል ያደረገ ነገር ይዞ ለመውጣት ስለታሰበ አይደለም። እውነት ያ ቢሆን ኖሮ አጣና አብሮ የመስራት መንፈስ ችግር አይኖርብን ማለት ሁላችንም በጋራ ሆነን ስለ አንድ ስለ ክርስቶስ ቆመን ወን ክርስቶስን ማዕከል ያደረገ ሐሳባችንን ወደ ክርስቶስ ማሳየት ከሆነ አብረን ለመስራት አንቸገርም። ለምን እርስ በርስ አሁን ያለው ችግር እርስ በርስ አንዱ ካንዱ ጋር ያለው አብሮ የመስራት መንፈስ ጥሩ ስላልሆነ ይወጣል። ምን አይነት ሰው ነው እዛ ጋር የሚያመጣ? ምን አይነት ህዝብ ነው የሚያስከትለው? አክራፊ የወጣ ሌላ ነገር እንዴ? አይነት ነገሮች ናቸው የሚታዩት። ምክንያቱም እዚህ ጋር ያለው ሰላም ሳይኖረን እርስ በርስ ሰላም ሳይኖረን ሌላ ሰላም ልንፈጥር አንችልም። ከሌላ ጋር ሰላም ሌላ ሰው ሰላም ያለው መሰብሰብ አንችልም። ስለዚህ ምንድነው እኔ አሁን አብሮ ለመስራት በሚለው እንትን ጌታ በጠራኝ ጊዜ አብሬ ለመስራት ለመጠመድ ከወገኖች ጋር እንትን አድርጌያለሁ። ተቀበል ብዬ ፋይት አድርጌያለሁ። ግን ነው አንተ ለምን ወጣህ? ሌላ ቤተክርስቲያን ከፍተህ ገንዘብ አለ ለምን አትሰራም? ተብዬ ለምን ያን አታደርግም? እኔ እሱ አይደለም የኔ የሚሉት። እኔ ክርስቶስን ማገልገል ቤተክርስቲያን ለመክፈትማ ቀላል ነው። እውነት ነው። አሁን በአሁኑ ጊዜ ስደት ከፍታለሁ፣ ችግር የለም። እሱ አይደለም የኔ ፍላጎት። የኔ ፍላጎት በጋራ ክርስቶስን ማጉላት ነው፣ ክርስቶስን ማውጣት ነው። ስለዚህ እንዲህ አይነት መንፈስ ቢኖረን ጨክነን እዛው ባለንበት ቦታ ሆነን ክርስቶስን ማለት የሚገፉልንም እያቀፍን ውጡ የሚሉንንም እያያዝን ክርስቶስን ማዕከል አድርገን የእግዚአብሔርን ስራ መስራት ነው። አብሮ መስራት ማለት እሱ ነው። ቤተክርስቲያን መንፈስ ቅዱስ አንድነትን ነው የሚፈልገው፣ ህብረትን ነው የሚፈልገው፣ ሰላምን ነው የሚፈልገው፣ ፍቅርን ነው የሚፈልገው፣ አንድነትን ነው የሚፈልገው። ይህንን አድርገን ቤተክርስቲያን ውስጥ ሁሉም የጋራ የሆነውን ክርስቶስን ማጉላት ብንችል፣ ማውጣት ብንችል፣ ይህ ሁሉ የተዘበራረቀ የስልጣን ጥማት ቢሆን፣ የገንዘብ ጥማት ቢሆን፣ ራስን የማሳየት ነገር ቢሆን አይታይም ነበር፣ ጎልቶ አይወጣም ነበር። እዛው ጨክነን ከወንድማችን ጋር አንድ የሆነ ክርስቶስን የሚያጎላ ማንነት ይዘን ብንገለጥ፣ አብሮ የመስራት መንፈሳችን በዚህ የተቃኘ ቢሆን፣ ጌታ ኢየሱስ ክርስቶስ የተናገረውን ቃል በውስጣችን እውነት ይዘነው ያ በውስጣችን ሰርተው ከሆነ አንድ ነን። እኔ ከወንድሜ ጋር አብሬ መስራት እችላለሁ፣ ከወንድሜ ጋር አብሬ ክርስቶስን ማግላት እችላለሁ የሚል ማንነት የሚይዝ የሁሉ የተዘበራረቀ ማንነት አይኖረንም። አሁን እኮ በምድራችን ላይ ምና የተዘበራረቀ ማንነት ነው። ማንን ነው የምናሳየው? እውነት ክርስቶስን ነው የምናሳየው? እኔ መስፋቱ ላይ አይደለም ችግር።